ሰላም ጤና ይስጥልኝ ተወዳጆች ሆነና ዲስ ቤተሰቦች ለዚህ ሰዓት ተመረጡት ኩስና ዳዲስ መረጃዎችን ይዘን ቀርበናል። በውጊያ መረጃዎቻችን ጋሸና ላይ ከባድ ምት የደረሰበት የህዋት ኃይል በወልዲያና በጋሸና መካከል የምትገኘው ስታሽ ላይ እንደሚገኝ ለማወቅ ተችሏል። በሌላ በኩል ዛሬ አዳር መከላከያ ሰራዊት ፋኖና የአማራ ልዩ ኃይል በሰሩት ኦፕሬሽን የድብኮን ምሽግ ሰባብሮ ቁልፎን ከተማ ተቆጣጥሯል። እነዚህን ጨምሮ በመረብ ወሎ እንዲሁም በወረባቦ ያለውን አሁናዊ ዝርዝር ሁኔታ የሚያስረዳ መረጃ ይዘንላችኋል። በሌላ በኩል በህይወት ሰላለመ ኑሩ ብዙ ሲባልለት የቆየው የህዋት አመራር ታደሰ ወረደ ተመልሶ ብቅ ብሏል። ይሁንና ታደሰ የታየበትን ቪዲዮ አዲስነት በርካቶች ጥያቄ ውስጥ ያስገቡት ይገኛሉ። ለመሆኑ ስለሰሞኑ የህዋት ሽንፈት ታደሰ ምን ሲል ተናገረ የሚለውን ጨምሮ ሙሉውን በዝርዝራችን ብትከታተሉት እንላለን። ይሄ በእንዲህ እንዳለ ታደሰ ወረደ ለስትራቴጂ ነው የፈገፈግነው ቢሉም ህዋት መልሶ መዋጋት የሚችልበት አቅም ማጣቱን ገለልተኛ የሆኑ ወጪ ተንታኞችም ጭምር በማስረጃ ያስደግፉ እየዘገቡት ይገኛሉ። ለመሆኑ ይሄንን መረጃ ያወጣው ለማቀፍ ተቋም ማን ነው? ምን ትንታኔ ሳቀረበ የሚለውን የሚቃኝ መሰናዶም ይዘንላችኋል። በሌላ በኩል አዲስ አበባ በአማጽያን ተከባለች ሲል ዓለምን ያሳሳተው CNN ኢትዮጵያን ይቅርታ ይጠይቅ መባሉ ሌላኛው ቁልፍ መረጃ ሆኗል። ከውጭ ሚዲያዎች ጉዳይ ሳንወጣ የቢቢሲ አዲሱ ማደናገሪያ የውሸት ዜናው ተጋልጧል። የዲያቆን ዳንኤል ክብረት በቀልድ የተለወሰ ትችት በሰፊው እያነጋገረ ይገኛል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉት በአክብሮት ጋበዝን። በጋሸና ግንባር ታሪካዊ ሽንፈትና ውድመት የገጠመው የህዋት ኃይል አሁን ስታሽ ላይ ይገኛል። ስታሽ በወልዲያና በጋሸና መካከል የምትገኝ ከተማ ስትሆን በዚህ ከተማ ጥቂት የህዋት ኃይሎች ብቻ እንደሚገኙ ታውቋል። ከስታሽ ቀጥሎ ሳንቃ ከዚያም ወልዲያ ትገኛለች። መከላከያ ሰራዊት የአማራ ልዩ ኃይልና ፋኖ በአሁኑ ሰዓት ወደ ወልዲያ ተጠግቶ ይገኛሉ። ከጋሸና ወደ ወልዲያ በሚወስደው በዚህ መንገድ ድብኮ አካባቢ የህዋት ኃይሎች ከባድ ምሽግ ሲሰሩ እንደቆዩ ይታወቃል። በተለይም ከጋሸና ከወጡ በኋላ ኃይላቸውን ድብኮ ላይ ያሰባሰቡ ነበረ። ይሁን እንጂ ዛሬ አዳር መከላከያ ሰራዊት ፋኖና የአማራ ልዩ ኃይል በሰሩት ኦፕሬሽን የድብኮን ምሽግ ሰባብሮ ድብኮ ከተማን ተቆጣጥሯል። በአሁኑ ሰዓት ከጋሸና እስከ ወልዲያ ያለው መንገድ ከህዋት ጸድቷል። ምናልባትም ከዚህ በኋላ በጋሸና ግንባር ስታሽ አካባቢ ያሉት የህዋት ኃይሎች ከጸዱ በኋላ ታላቅ ፍልሚያ የሚኖረው ወልዲያ ነጻ ለማውጣት ነው። መረጃዎች እንደሚያመለክቱት ፋኖ ልዩ ኃይልና መከላከያ ሰራዊት ወደ ወልዲያ በከፍተኛ ሁኔታ ተቀርበው ይገኛሉ። ወደ ወልዲያና ድብኮ አካባቢ የሚኖሩ የወሎ ነዋሪዎች በየቦታው በተንጠባጠበው የህዋት አስክሬን በጤናቸው ላይ እክል እየመጣባቸው እንደሆነ ተናግሯል። በጋሸና አካባቢ የሞተው የህዋት ታጣቂን ቀብሮ መጨረስ በፍጹም የሚቻል እንዳልሆነና እጅግ በርካታ ቁጥር እንዳለው ነዋሪዎች ተናግሯል። አሁንም በከፍተኛ ተስፋ መቁረጥና ከበባ ውስጥ የሚገኘው የህዋት ታጣቂ በንጹሃን ላይ ጉዳት እያደረሰ ነው። በተለይም ነጻ ሊወጡ በተቃረቡና ከበባ ውስጥ ባሉ ቦታዎች የሚኖሩ ዜጎች ከፍተኛ ጥንቃቄ እንዲያደርጉ እየተነገረ ሲሆን፣ ህዋት አጥፍቶ ለመጥፋት ጭፍጨፋ ሊፈጽም እንደሚችል በርካቶች እየተናገሩ ነው። ዛሬና በሚቀጥሉት ቀናት ኦፕሬሽኖች ይደረጋሉ ተብሎ ይጠበቃል። በተለይም ኮምቦልቻና ደሴ ዛሬ ወይም ነገ ሙሉ በሙሉ በመከላከያ ሰራዊት ቁጥጥር ስር ሊውሉ ይችላሉ ተብሏል። ይህንን ትዕዛዝ ጠቅላይ ሚኒስትር ዶክተር አብይ ቀደም ብሎ እንደሰጡ ይታወቃል። ኮምቦልቻ ላይ ብዙም የህዋት ታጣቂ እንደሌለ የደረሰን መረጃ ያመለክታል። ይሁን እንጂ ደሴ ላይ በርካታ የህዋት ታጣቂዎች ያሉ ሲሆን ህብረተሰቡን እያስፈራሩ ይገኛሉ። ደሴ የሚገኘው የህዋት ኃይል ምንም አይነት መውጫ እንደሌለው ተረጋግጧል። ወረባቦ ላይ ምሽግ ሰርቶ የነበረው የህዋት ኃይልም ወደ ሐይቅ እንዲሁም ወደ ጊራና ተበታትኗል። ከፍተኛ ተስፋ መቁረጥ ውስጥ የገባው የህዋት ኃይል በየቦታው መውጫ ፍለጋ እየባዘነ ይገኛል። የተጨነቀው የህዋት ታጣቂም በገፍ እጁን ለመከላከያ ሰራዊት እየሰጠ እንደሆነ በግንባር የሚገኙት ያንን አዲስ ዘጋቢዎች አረጋግጧል። ከጋሸና ወደ ዞብል ያመራው የህዋት ታጣቂ ራያ ዞብል አካባቢ ከራያ ፋኖች እና ሚሊሻዎች ጋር ከባድ ውጊያ ካደረገ በኋላ በርካታ ታጣቂዎቹን ገብሮ መልሶ ወደ ኋላ አፈግፍጓል። በዚህ በኩል መውጫ ለማግኘት ሙከራ ያደረገው የህዋት ኃይል ሳይሳካለት ወደ ኋላ ተመልሷል። በምዕራብ ወሎ በመካነ ሰላም አካባቢ የዘመነ ካሴ ጦር በከፍተኛ ድል የህዋትን እና የኦነግ ሸኔ ሰራዊትን እያረገፈው ይገኛል። ምርኮ መያዝ እንደማያስፈልግ አስቀድሞ የተናገረው ዘመነ ካሴ አንድም የሸኔና የህዋት ታጣቂ በህይወት እንዳይተርፍ እያደረገ ይገኛል። ዘመነ ካሴ ከልዩ ኃይሉ ጋር በመቀናጀት ኦነግ ሸኔና ህዋት እግሬን በሰበረው እስኪሉ ድረስ ከፍተኛ ስቃይ እያደረሰባቸው ነው። ምረት አልባው የዘመነ ካሴ ጦር በርካታ የጦር መሳሪያዎችን እየማረከ ራሱን እያስታጠቀ መሆኑን ተነግሯል።
መምራ ቦሎ የሚገኘው የዘመነ ካሴ ጦር በህይወት የተረፈውን የህዋትና የኦነክሽን የታጣቂ ያንከራተተ አንድ ባንድ እየለቀመው ነው። የህዋትና የኦነክሽን የሰራዊት በሁሉም ግንባር ከፍተኛ ስቃይ እየደረሰበት ሲሆን ከፍተኛ ተስፋ መቁረጥም እንዳጋጠመው ታውቋል። እየተገኘ ያለውን ድል በሚመለከት ጋዜጠኛ ደጀን ያሰፋ የሚከተለውን አጭር ጦማራ ጋርቶናል። ድል ለሰጠን የኢትዮጵያ አምላክ ምስጋና ይገባዋል። ባዘንባቸው ቀናት ፈንታ በደስታ ዘይት ፊታችን እየበራ ነው። ዛሬም ተመስገን እነሆ በሁለት ቀናት በተደረገ ኦፕሬሽን በሸዋ ግንባር የቀወተ ወረዳ ለምለም አምባ፣ ጀውሃ፣ ሰንበቴ፣ አጣይና ካራቆሬ ከተሞችና አካባቢዎች ከወራሪው ኃይል ተጸዱ። በጋሸና ግንባር ኮንና ዳውንት ቦረኢሉ ግንባር ልጓማ ከተማ ሙሉ በሙሉ ነጻ ወጥቷል። ሁላችንም እንኳን ደስ አለን። ድሉ ይቀጥላል፣ ፍጻሜውን ቀርቧል። በውስጥም በውጭም የሚኖሩ ኢትዮጵያውያን ደስታቸውን እየገለጹ ነው። ወዳጆቻችን ደስ ብሏቸዋል። ኢትዮጵያን የሚወዱና ፍትህን የሚሹ ሁሉ እየተደሰቱ ነው። የደስታቸው ምንጭ ጁንታው እየተደመሰሰ መሆኑ ብቻ ሳይሆን የላኪዎቹና የጨብጫቢዎቹ አንገት ስለተሰበረም ጭምር ነው። አሁን ግን ነገሩ ተገለበጠ። ያዘነው ተደስቶ በእብሪት ሲወረቅ የቀረመው ፊት መንጨቱንና ደረት መድቃቱን ጀምሯል። መንከባለሉ አይቀሬ ነው ብሏል ደጀና ያሰፋ። ወደ ቀጣይ መረጃችን ስናልፍ ታደሰ ወረደ ተመልሶ መጥቷል። አልተሸነፍንም፣ ስልታዊ ማፈግፈግ የሚለውን ደግመዋል። በአንድ ሳምንት ውስጥ ከትንሽ እስከ ትልቅ ከ12 በላይ ከተሞችና አካባቢዎች ያቸው በኢትዮጵያ ኃይሎች የማጥቃት እርምጃ ከህወሓት እጅ ተፈልቅቆ ወጥቷል። ካሳጊታ፣ ጭፍራ፣ ደብረሲና፣ ሸዋሮቢት፣ ላሊበላ፣ ጋሸና ዋና ዋናዎቹ ናቸው። ወሎን ከወራሪው ህወሓት ከማጽዳት አልፎ በሱዳን በኩል ተጨማሪ ኃይል ሆኖ በስደተኛ ካምፕ የሰለጠነውን የህወሓት ኃይልንም ከአጃቢው የሱዳን ጦር ጋር በሳምንቱ አልፋሽ ቃትሪያንግል ላይ መጥቶ መልሷል። ጋሸና ህወሓት ትግራይ ታሸንፋለች ሲል የጻፈባቸውን ታንኮች 6 ኪሎ ሜትር ያለማቋረጥ ረዝሞና በኮንክሪት ጭምር ተሞልቶ የተሰራውን ምሽጉን አስረክቦ እልም ብሏል። ታዲያ ይህንን ክስተት የህወሓት ሰዎች ስልታዊ ማፈግፈግ ብሎታል። ከሰሞኑ ለዓለም ሚዲያ በብዛት መረጃ አቀባይ የሆነው ጌታቸው ረዳ እየገባበት ጠፍቷል። ጀነራል ባጫ ትናንት ለቢቢሲ ሲናገር በህይወት ያለው አይመስለኝም ብሎ ነበረ። ታዲያ ህወሓት ይህን ተከትሎ ማምሻውን ሞት የተባለውን አንደኛውን የጦር መሪውን ጎትቶ አምጥቷል። ጻድቃን ደብረጽዮን ጌታቸው ጠፍተው በምትኩ ከቅርብ ጊዜ ወዲህ የህወሓት ዋና አዋጊ ሆነው ታደሰ ወረደን በትግራይ ቲቪ አቅርቦታል። 6 ደቂቃ በፈጀው የቪዲዮ ንግግሩ አልተሸነፍንም፣ የስልት ቅያራ ነው ያደረግነው፣ መልሰን እናጠቃለን ሲል ተደምጧል። ታደሰ ወረደ በትግራይ በሰሜን በኩል ባድሜ ላይ ከኤርትራ ጦር ጋር በነበረው ውጊያ ሳይሞት አይቀርም ተብሎ ነበረን። እስካሁን ማብራሪያ ያልተሰጠባት የናይጄሪያው ፕሬዝዳንት ኦባሳንጆ መቀሌ ያደረሰ መሆን እንደተደረገለች የተነገረላት የድሮን ጥቃት ከመሆኗ ቀደም ብሎ ነበር የታደሰ ወረደ መሞት የተነገረው። በመቀሌ አንዳች አይነት ትልቅ አመራር ለመሞት የሚመለከት የቀብር ስነስርዓት ፎቶ ሞቶ ነበረ። ያኔ እሱ ሳይሆን አይቀርም ተብሎ ነበረ። ይሁንና ህወሓት በህይወት አለ ሲል መልሶ አምጥቶታል። ድል ሲኖር አማርኛና እንግሊዝኛ የሚናገሩት ህወሓቶች እንደተለመደው ሽንፈቱ ሲመጣ ኮሚኒኬሽናቸውን በትግረኛ ብቻ አድርጎታል። ታደሰ ወረደ ስልት ስለመቀየር ጦርነቱ ገና እንዳላበቃለት በቀጣይ ከፍተኛ ድሎች እንደሚገኙና እንደሚነገር ተናግሯል። ቪዲዮን የተመለከቱ ተንታኞች ግን ይህን ምስል የቆየ ሳይሆን አይቀርም ሲሉ ደምድመዋል። መቼም ህወሓቶች ፎቶቹ ተደጋጋሚ ስለሆኑ እየመነዘረ አሁን የሆነውን ለወደፊትን ሊጠቀሙበት ቢል ብዙ አለው ይሉናል። ታዲያ የውሸቱ ስልት አንድ በመሆኑ ይሄ ምስል ያኔ ከመቀሌ ወደ በረሃ ሲሸሹ የተቀረጸ ነው ሲሉ መከራከሪያ ያስቀምጣሉ። የትግራይ ቲቪ ከአንድ ቀን በፊት የተቀረጸ ሲል ነው የቀረበው። እንግዲህ ቪዲዮን ተመልክተው የራሱን ፍርድ ይስጡልናለን። ይህ በእንዲህ እንዳለ ህወሓት መልሶ መዋጋት የሚችልበት አቅም ማጣቱ ተነግረዋል። አሁን ላይ ህወሓት ስልት ቅየራ ነው ያደረጉት ቢልም ነገሩ ከብዙ ቦታዎች በአንድ ጊዜ ተመተው የመውጣት የሽንፈት ውጤት መሆኑን ገለልተኛ የሆኑ የውጭ ተንታኞችም ነገሩን እያጤኑት መረጃውን እያወጡት ይገኛሉ። የሀገራትን የጦርነት ሁኔታ የሚተነትነውና በተባበሩት መንግስታት አንድ ድርጅት ጭምር ስፖንሰር የሚደረገው ኢንሴኩሪቲ ኢንሳይት የተባለው ድረገጽ መከላከያ የህወሓትንና የሸኔን ግስጋሴ ማስቆሙንና መመለሱ በማስረጃ ያስቀምጣል። በተለይ ወደ አዲስ አበባ እየተጠጋ የነበረው የሁለቱ ኃይሎች መቆረጣቸውንና አሁን ደብረ ሲና አቅራቢያ አሉ የሚባሉት ጭምር ከበባ ውስጥ መግባታቸውን ያነሳል። መዲናውን አዲስ አበባን በተመለከተ መከላከያ የተሳካ ውጤት አምጥቷል። ጦርነቱ ከላይ እየያዘና እየቆረጠ ያለበት መንገድም ህወሓት ድጋሚ ማጥቃት ላድርግ ቢል የሚችል አቅም በስፍራው እንዳይኖረው አድርጓል ይለናል። ዘመቻ ለህብረ ብሔራዊ አንድነት የተሰኘ የኢትዮጵያ ጸጥታ ኃይሎች ጥምረት በጦር ኃይሎች ዋና አዛዥ አብይ አህመድ እየተመራ በመካሄድ ላይ ያለው
የህልውና ዘመቻ መዳረሻው ሸባሪ ህዋት ዳግም የኢትዮጵያ ሀገርን መንግስት ፈተና እንዳይሆን ማድረግ መሆኑን መንግስት ገልጾት ነበር። እነን የውጭ ተንታኞች አሁን ያደረጋገጡት የመጡት ሁነት ይመስላል። ትላንትና የአሜሪካ መንግስት ከግርምጃ ወደ ዲፕሎማሲ ሲል መለሳለሱ የዚህ ውጤት አንዱ ማሳያ ነው። መሬት ላይ ነገሮችን ተቆጣጥሮ ጫና ግድ የማይለው ሁኔታ ኢትዮጵያ ውስጥ ስለተፈጠረ ነው። ለጫና የሚበረከከም ቢያንስ የጨነቀው ሙሉ መተማመን መሬት ላይ የሌለው አካል ነው። ስለሆነም አሜሪካ ዘርጨፍጨፋ ያለች በህግ ለማስገደድ የሄደችበትን ርቀት ማጠፋዋ ህዋት ከአዲስ አበባ እየራቀ ወደ ትግራይ መግባት ፈተና ሆኖበት ስለተመለከተች ነው። ህዋት ስልጥቃ ይሪወጣ ያሉበት ከሰም ነገሩን መልሶ መሸነፉን ከነስፋቱ የሚያሳብቅ ነው። የአማራ ተስፋፊ ኃይሎች በደሴ በኮምቦልቻ በጋሸና በታሽጋንት በጃማ በረኢሉ በመሃል ሜዳ በሸዋሮቢትና በደብረሲና አካባቢዎች የሚያደርጉት መስፋፋት ችግር ስለሆነብኝ ሲል ነበር በትግርኛ መግለጫ ያወጣው። ተስፋፊ የሚለው ቃል ግን አስቂኝ ሆኗል። ህዋት የተከሳቸው አካባቢዎች ሁሉ የአማራ ክልል መሆናቸው እየታወቀ አጥቅቶ መጥቶ ሲመለስ ስለወረሩኝ ነው ብሎ ማለት ትንሽ ግር የሚል ነው። ታዲያ በየቦታው የተቆጠረው የህዋት ኃይል በሺህ የሚቆጠሩ እጃቸውን እየሰጡ መሆኑን ያስታወቀው ትላንትና የአስቸኳይ ጊዜ አዋጅ አስታውቆ ነበረ። በሸዋ ግንባር የቀወጠ ወረዳ ለምለም አምባ፣ ጃውሃ፣ ሰንበት፣ አጣይና ካራ ቆሬ ከተሞችና አካባቢዎች ከወረዳው ኃይል ነፃ መውጣታቸውን በጋሸናና በወረኢሉ ግንባር ነፃ የወጡ ስፍራዎችን ዘርዝሮ በየጥሻ የተበተነውን የአሸባሪው ኃይል ተደራጅታችሁ ማርካችሁ ለሚመለከተው አስረክቡ ሲል ማዘዙም ይታወሳል። የቀድሞ ሌተናል ጀነራል ጻድቃን ህዝባዊ ማዕበል በማፍሰስ የነደፉት የአረጀ የጦር ስልት በአፍሪካ ምርጡ ስትራቴጂስት በሚል እንዳስወደሳቸው ቢቢሲና ሌሎች የውጭ ሚዲያዎች በስፋት ዘግቦላቸው ነበረ። በወቅቱ ጠላት ወደኛ በዘለቀ ቁጥር መውጫ እያጣ እንደሚሄድ አለማሰባቸው ያስገርማል በሚል ጠቅላይ ሚኒስትር አብይ መናገራቸውም አይዘነጋም። አሁን ታዲያ የተባለው ሁሉ እየሆነ ነው። ህዋት በአሸባሪነት በለመደው የደፈጣ ቴክኒክ እዚህም እዚያም እየተኮሰ መቆየት ይችላል። ሆኖም በወታደራዊ ቁመና ውጊያ የሚገጥምበት እድል እጅግ ጠባብ መሆኑን መግቢያው ላይ የነሳ ነው የውጭ ተንታኝ ማስቀምጦታል። ወደ ቀጣይ መረጃችን ስናልፍ ሲኤንኤን ኢትዮጵያን ይቅርታ ይጠይቅ ተባለ። አዲስ አበባ ተከባለች ከተባለ ዛሬ አንድ ወር ደፍኗል። ዛሬ የምዕራባውያን ሚዲያ አዲስ አበባ ተከባለች፣ በቀናት ውስጥ መንግስት ይፈርሳል ሲሉ የተናገሩበት አንደኛ ወር ደፍኗል። ታዲያ አሁን አዲስ አበባ ውስጥ የሚዘዋውሩት የጸጥታ አካላትና አካባቢያቸውን የሚጠብቁ ፈቃደኛ ወጣቶች ብቻ ናቸው። በተለይ አስገራሚው የሲኤንኤን ዘገባ ከወጣ ዛሬ ድፍን ወር ሞልቶታል። ሲኤንኤን የሱዳንዋን ጋዜጠኛ ወደ ኢትዮጵያ ልኮ ከስምንት ወራት በፊት በአዲስ አበባ የቀረጸውን ምስል አዲስ አበባ በህዋትና ሸኔ ኃይሎች ተከባለች ካለ ድፍን አንድ ወር ሞልቶታል። ታዲያ ዛሬ ይህንን ያስታወሱት የጠቅላይ ሚኒስትር ጽህፈት ቤት የውጭ ቋንቋ ሴክሬታሪያት ቢለኔ ሲኤንኤን ወር ለሞላው ውሸቱና የሽብር ውሸት ዘገባው ኢትዮጵያንና ኢትዮጵያውያንን ይቅርታ ሊጠይቅ ይገባል ሲሉ በትዊተር መልእክት ጠይቋል። ሲኤንኤን በኢትዮጵያ የሽብር አለመረጋጋት የምዕራባውያንና የአሸባሪ ህዋት መሳሪያ በመሆን ላሰራጨብን ውሸት ዓለምን ስለ ኢትዮጵያ ለጠለሸበት ድርጊቱ ይቅርታ ይጠይቀን ብለዋል። ከወር በፊት ቢለኔ ራሳቸው በሲኤንኤን ላይ ቀርበው ኢትዮጵያውያን አስከፍታችኋል፣ ውሸት እንደምታስነግሩበት ቅሬታ አለው፣ ይቅርታ ልትጠይቁ ይገባል ስትል ፊት ለፊት ገልጻም እንደነበረ ይታወሳል። አሁ ሲኤንኤን ወር ለሞላው መሬት ላይ ላልወረደ የሽብር ወሬው ይቅርታ ሊጠይቅ ይገባል። ወደ መጨረሻው መረጃችን አለፈን። የቢቢሲ አዲሱ ማደናገሪያ የውሸት ዜናው ተጋለጠ። ዳንኤል ክብረት ዛሬ በጠዋቱ አንዲት ቀልድ በፌስቡክ ገጹ ላይ ፖስት አድርጎ ታይቷል። እንዲህ ትላለች፣ ሰይጣን ወደ ውልና ማስረጃ ጽህፈት ቤት ሄዶ ቋሚ ንብረት ላዘዋውር ነው አለ። የጽህፈት ቤቱ ሹም ምን አይነት ቋሚ ንብረት አለው። ቅጽ ይዞ ቋሚ ስም አለ ሰይጣን። ሹሙ ተገርሞ ምን የሚባል አለው። የሐሰት አባቷ ተብዬ የምጠራበትን ቋሚ ስም ላዘዋውር ነው አለ። ለማን አለው ሹሙ? ለቢቢሲ። ነገሩ ትክክል ነበርክ፣ ግን ለጊዜው ቋሚ ንብረት ማዘዋወር ታግዷል። ሲፈቀድ ቅድሚያ እንሰጥሃለን ብለው አሰናበተው ይለናል ዳንኤል። ቢቢሲ ዛሬ ምን አደረገ ስትሉ የዳንኤል ቀልድ ይገለጽላችኋል። ቢቢሲ ብዙ ጊዜ ገለልተኛና የውሃ እየመሰለ ርዕስ እያጦዘ ውሸት ማሰራጨት ተክኖበታል። ዛሬ ላይ ኢትዮጵያ ጦርነት ዘመቻውን ለማጠናከር ትምህርት ቤቶችን ዘጋጅ ሲል ጉድ ያስባለ ከእውነት የተቀዳ ሆኖም እውነትን አጣሞ ርዕስ አሸብርቆ ጠንዝዞ ዜና ኢትዮጵያ ላይ ሰርቷል። ቢቢሲ ርዕስ ነገር ሲያጦዝ ይሄ መጀመሪያው አይደለም። በቅርቡ የጅቡቲ ዓለም የአሜሪካ ጦር ለኢትዮጵያ ግጭት መልስ ለመስጠት ዝግጁ ነው ሲል በጀትና በአሜሪካ የጦር ሰይ የታጀበ የቪዲዮ ዘገባ አቅርቦ ነበረ።
አሁን ታዲያ ትምህርት ሚኒስቴር የዘማቾች ወታደሮች ዘብል ለማሰብሰብ እንዲያግዙ የሁለተኛ ደረጃ ተማሪዎችንና አስተማሪዎችን እንዲሁም ያስተዳደር ሰራተኞችን ሌሎች የመንግስት ሴክተሮች ያደረጉ እንዳሉት ትምርት ተዘግቶ ገዛው ላይ እንዲሳተፉ ያወጣውን መረጃ የጦርነት ዘመቻን ለማጠናከር ትምርት ቤት ዘጋጅ ሲል ነገር ገለባብጦ አውጥቷል። እና ሰይጣኑ ቋሚ ያሰጥ ስሙ ለቢቢሲ የጠየቀበት የዳንኤል ቀልድ ከእውነታው ብዙ የተለየ አይደለም ይላሉ። የተከበራችሁ እና ዲሲ ዩቲዩብ ቻናል ተከታታዮቻችን በሌላ መረጃ እስከምንገናኝ ቸር ሰንብቱ።